ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች በያላችሁበት ሰላምና ጤና እንድትሆኑ እመኝላችኋለሁ። እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው አሪፍ የሆነ አፕሊኬሽን ይዤላችሁ መጥቻለሁ። የዛሬው አፕሊኬሽን እንግዲህ በፌስቡክ ሜሴንጀር፣ በዋትስአፕ ሊሆን ይችላል፣ በቴሌግራም፣ በኢሞ በማንኛውም ሶሻል ሚዲያ እናንተ በምትጠቀሙት ሜሴጅ በምትላላኩበት ሰዓት በሚስጥር የምትላላኩበት ሲስተም ነው። በጣም እንደምትወዱት ተስፋ አድርጋለሁ። እኔ ወድጄዋለሁ አፕሊኬሽኑን። ስለዚህ አሁን ለማብራራት ሳይሆን ሙሉ ቪዲዮውን ስትመለከቱ ይገባቸዋል። ሙሉ ቪዲዮውን እንድትመለከቱ በአክብሮት ጠይቃለሁ ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ገና ዛሬ የገባችሁ ካላችሁ እንኳን በሰላም መጣችሁ። በዚህ ቻናል ላይ የተለያዩ ስልክ ነክ ትምህርቶችን እንደዚሁም ሌሎችን ጠቃሚ ያልኳቸው መረጃዎችን ታገኙበታላችሁ። ስለዚህ ሰብስክራይብ በማድረግ የዚህ ቤተሰብ አካል እንድትሆኑ እጠይቃለሁ ማለት ነው። ነባርና አዲሶቹ ደግሞ ቪዲዮውን ላይክ በማድረግ ጀምሩ። አሁን ቀጥታ ወደ ስክሪኑ ወስዳችኋለሁ። መልካም ቆይታ ይሁንላችሁ። እሺ ጓደኞቼ ተመለሰናል። አሁን እስኪ መጀመሪያ አፑ እንዴት እንደሚሰራ ላሳያችሁና ከወደዳችሁት እስከ መጨረሻው በመከታተል መጨረሻ ላይ ደግሞ አፑን የት እንደምታገኙትና ፕሌይ ስቶሪ ላይ ያለ አይመስለኝም። ስለዚህ አከፋፈቱንም ሙሉ መረጃ የምሰጣችሁ ይሆናል። እስከ መጨረሻው ተከታተሉኝ። በነገራችን ላይ ሁሉም አፕ ላይ ይሰራል። ፌስቡክ ሜሴንጀር ላይ፣ ዋትስአፕ ላይ፣ ኢሞ ላይ፣ ቴሌግራም ሁሉም ላይ ኪቦርድ ስለሆነ ሁሉም ላይ ቻት ማድረግ ትችላላችሁ በዚህ ሚስጥራዊ ኮድ ማለት ነው። ስለዚህ አሁን ሜሴንጀር ላይ እስኪ ገብተን ቼክ እናደርገው ማለት ነው። አሁን ሜሴንጀር ላይ ለዚህ ጓደኛዬ የሆነ ስልክ ቁጥር በድብቅ መላክ ፈለግኩ እንበል። ኤግዛምፕል እንደምትመለከቱ ስልክ ቁጥሩን እንጽፋለን። የምንፈልገውን ስልክ ቁጥር ይሁን ምን ይሁን ካመጣን በኋላ ምንድነው የምናደርገው? የቁልፍ ምልክት ታያቸዋለች። ከዚህ ቁልፍ አለች ማለት ነው። እሷን እንነካታለን። በቃ ተደበቀ አሁን የጻፍነው ነገር ማለት ነው። ከዛው ሴንድ ይለዋለሁ። ሴንድ ስለው ከዛኛው ስልኬ ላይ አሁን እንመለከታለን ማለት ነው። እንደምትመለከቱት ያው ከዚህኛው ስልኬ ላይ ሜሴጅ ገብቶልኛል። እንደምትመለከቱት ነው። ሜሴጁ ምንም አይነት እንትን የለውም ማለት ነው። የመጣልኝ የሆነ ሊንክ ነው። ይሄን ለመክፈት ምናምን አፕ አውርድ ምናምን የሚል ነው። በጣም አስቸጋሪ የሆነ ሊንክ ነው የመጣው ማለት ነው። ስለዚህ አሁን ስልክ ቁጥር ነው ግን እኔ የላኩት። ይሄን ነገር እንዴት ነው ማወቅ የምችለው? ስለዚህ ከዛኛው ከደረሰን መልእክቱ የደረሰው ሰው ምን ያደርጋል መሰላችሁ? መልእክቱን ጫን አድርጎ ይዘዋል። ከዛ ኮፒ ያደርገዋል ማለት ነው። አየው ጫን ካደረግነው በኋላ ኮፒ እናደርገዋለን። ኮፒ ካደረግነው በኋላ ከዚህ እንመጣና ምንድነው የምናደርገው ጓደኞቼ? ኮፒ አደረግነው አይደል? ከዛ ከታች ደግሞ የቁልፍ ምልክትና ወደ ጎን ደግሞ ከዚህ ይችኛዋ ማለት ነው ከዛኛው ስልኬ ማለት ነው። ስለዚህ ኦፕን የምትላለይ ቁልፍ ሆና የተከፈተች ማለት ነው። እሷን ስንነካት ቅድም በሚስጥር የላክነው መልእክት ይወጣል ማለት ነው። ይሄው እንደምትመለከቱ ስልክ ቁጥሩ ወጣ ማለት ነው። ከዚህ በጣም በሚገርም ሁኔታ እንደምትመለከቱ ጓደኞቼ በዚህ መንገድ ሲኩር በሆነ መንገድ መላላክ ትችላላችሁ ማለት ነው። ብዙዎች ይሄን ነገር እንደ መጥፎ አጋጣሚ የሚጠቀሙት አሉ። ነገር ግን ይሄ መልካም ነው። ለምሳሌ ትላንት ላይ ዋትስአፕ አዲስ ነገር ለቀቀ ብዬ ተመሳሳይ የዚህ አይነት የሆነ ነገር ግን ሌላ አንድ መረጃ ለቀቀ ነበርና ፎቶ በሚስጥር እንደዚሁ የምትላላኩበት ነው ማለት ነው። ስለዚህ እኔ ፎቶ ስክሪንሾት ሊያደርገው ይችላል ሌላኛው ሰው ያላችሁ አላችሁ። ስክሪንሾት ማድረግ ይችላል። ነገር ግን ዋናው ነገር በሁለታችሁም ያለ ሚስጥር ነው። ደግሞ የምትላላኩት ፎቶ ያን ያህል ፋይል ምናምን ይሆናል ብዬ ነው እንጂ ያሰብኩት ሌላ ነገር አላሰብኩም ማለት ነው። ስለዚህ የምትላላኩት ፎቶ ፋይል ሊሆን ይችላል፣ አስፈላጊ ፓስዋርድ ምናምን ሊሆን ይችላል። ለዛ ሰውዬ ስትልኩ አሁን ከዚህ ለምትፈልጉት ሰው ከላካችሁ በኋላ ያነሰው ብቻ አይቶ ቻት ላይ ቢገባ ሌላ ሰው የናንተን ስልክ ቼክ ቢያደርግ ምንም አይነት ማግኘት አይችልም ማለት ነው። ዋትስአፕም ተመሳሳይ ነው። ዋትስአፕ ላይ አንድ ጊዜ ላሳያችሁና ቀጥታ እንዴት እንደሚሰራ አፑ አጠቃቀሙን ከመጀመሪያው ጀምሬ ያሳያችኋለሁ ማለት ነው። ለምሳሌ ዋትስአፕ ላይ እንገባለን። አሁንም ዋትስአፕ ላይ ለምሳሌ ፓስዋርድ ለመላክ ፈለኩኝ። ጀስት ፓስዋርድ እንግዲህ እንደዚህ አረጀ በጣም የማይታወቅ ፓስዋርድ በኮድ ላኩኝ ማለት ነው። እንዳልኳችሁ እቺ ቁልፏን እንነካለን። ወይም ከወደዛኛው ስልኬ እስኪ ደግሞ ወደዚህ ልላክ። ከዚህኛው ስልኬ እንደዚህ በቃ
አሁን የጻፍኩትን አይታችኋል። ከዛ የቁልፍ ምልክቱ አንዴ ነክተን ሴንድ እንለዋለን ማለት ነው። ከዚህ የሚመጣልን እንደምታዩት ቱ አንሎክ ዚስ ኢሜጅ ጌት አፕ ምንድነው የሚላችሁ? ሜሴጁን ለመክፈት አፕሊኬሽን አውሬዲ ምናምን ነው የሚለው። ስለዚህ ሌላ ሰው መጥቶ ቼክ ማድረግ አይችልም የተላላኩት ማለት ነው። እኔ ብቻ አይቼ ከዚሁ ሲኩር በሆነ መንገድ ይመጣልኛ ማለት ነው። በድንገት ምናልባት ስልካችሁ ሌላ ሰው ጋር ሆኖ መልእክት ቢደርሳችሁ በዚህ መንገድ ብትልኩ እናንተ ብቻ ስትፈልጉ ማየት ትችላላችሁ ማለት ነው። ይሄው ኮፒ ያደረኩት ይሄው ከላይ ይቺ የኮፒ ምልክት አለች። ጫን ስታረጉት ከላይ ትመጣላችኋለች ማለት ነው። ኮፒ ያደረኩት ማለት ነው። በቀጥታ አውቶማቲካሊ መልእክቱ ከዚህ ይቀመጣል ማለት ነው። በጣም አሪፍ ነው። በዚህ መንገድ መጠቀም ትችላላችሁ ማለት ነው። አሁን አፑ እንዴት እንደሚሰራ ከመጀመሪያው ጀምሮ ያለውን ነገር ላሳያችሁ ማለት ነው። ኦኬ ዲሌት ማለት አለብኝ ስቶሬጁን ላስት ዩዝድ sorted by last used ዛ ከዚህ አፑን እንግዲህ ዳታውን ስቶሬጅ እዛ ክሊር ዳታ ይሄን እናንተ አርጉ ያልኩ አይደለም፣ ነገር ግን ከመጀመሪያ አጠቃቀሙን ለማሳየት ነው ማለት ነው። ስለዚህ አሁን እኔ እንደ አዲስ እንዳወረድኩት አድርጌ ነው የምከፍተው ማለት ነው። ይሄኛው ነው አፕሊኬሽኑ እንደምታዩት StealthTap የሚለው ከነካችሁት በኋላ ምንድነው ይሄኛው ኮንታክት የሚል አለ። ሁሉንም ስቶሬጁን ታበራላችሁ ማለት ነው። እናንተ ወደሚወስዳችሁ ካበራችሁ በኋላ ኦኬ ትሉታላችሁ። እንደምታዩት አሁንም ኮንቲኒው ትሉታላችሁ ማለት ነው። ከዛ ስዊች የሚል አለ። እሱን ትነኩና ኪቦርዳችሁን ወደዚህ ትቀይራላችሁ ማለት ነው። StealthTap የሚል አለ። እሱን መቀየር ትችላላችሁ። ሳትፈልጉ ስቀሩ ግን ፊኒሽ ሆነ ማለት ነው። አሁን ጨርሳችኋል። በዚህ መንገድ መላላክ ትችላላችሁ ማለት ነው። ነገር ግን አፕሊኬሽኑ ፕሌይ ስቶሪ ላይ አሁን ላይ ያለ አይመስለኝም። ስለዚህ ቴሌግራም ቻናሌ ላይ ነው የምታገኙት ማለት ነው። ከዛ በትክክል አስቀምጥላችኋለሁ የቴሌግራም ቻናሌ ሊንክ የመጀመሪያ ኮሜንት ላይ የምታገኙት የቴሌግራም ቻናል ሊንክ ነው። ከዛ ስትሄዱ ፊት ለፊት ላይ አፑን ታገኙታላችሁ ማለት ነው። በጣም አሪፍ ነው፣ ተጠቀሙበት። ፕሌይ ስቶሪ ላይ እስኪ ሰርች እናድርጉ። ምናልባት እኔ የምጽፈውን ጽፋችሁ ሰርች ብታደርጉት ልታገኙት ትችላላችሁ። ካላገኛችሁ ግን እኔ በምሰጣችሁ ሊንክ ማውረድ ትችላላችሁ ማለት ነው። StealthTap ይባላል። StealthTap ብላችሁ ሰርች ማድረግ ትችላላችሁ ማለት ነው። አዩ ሰርች ሳረገው እኔ ከዚህ ምንም ነገር እየመጣልኝ አይደለም። ለእናንተ ከመጣ በዚህ መንገድ ሰርች አድርጉት ማለት ነው። አሪፍ አፕሊኬሽን ነው፣ ተጠቀሙበት። በቀጣይ ደግሞ በሌላ መረጃ እንገናኛለን። እስከዛው ጊዜ በያላችሁበት ሰላማችሁ ይብዛ። ቻው ጓደኞች።